በእብነበረድ ድርጅት ተቀጥሮ የሚሰራ ታታሪ ወጣት ወደ ድርጅቱ ኃላፊ በመሄድ እዚህ ድርጅት ከዚህ በላይ መቆየት አልችልም፣ ስራዬን መልቀቅ እፈልጋለሁ ይላቸዋል። ኃላፊውም ለምን? ምን ተፈጠረ? ሲሉ ይጠይቁታል። በዚህ ድርጅት ያለው የሰዎች ባህሪ በጣም ከባድ ነው። አብዛኞቹ ሰራተኞች ችግር የሚያወሩ፣ ሰውን የሚወቅሱ፣ ከስራ ይልቅ ወሬ የሚያበዙ ናቸው። እኔ እዚህ ድርጅት ውስጥ መቆየት አልችልም ይላቸዋል። የድርጅቱ ኃላፊም አንገታቸውን ካቀረቀሩበት ቀና በማድረግ እሺ፣ ነገር ግን ስራ ከመልቀቅ በፊት አንድ ነገር እንድታደርግልኝ ይፈልጋለሁ ይሉታል። ስራውን ለመልቀቅ የተዘጋጀውን ወጣት የፈለጉትን አደርጋለሁ፣ ብቻ ስራዬን እንድለቅ የሚፈቅዱልኝ መልቀቂያ የሚጽፉልኝ ከሆነ ነው በማለት ይስማማል። ኃላፊውም ከጎናቸው ያለውን ብርጭቆ በመውሰድ እስከ ጫፍ ውሃ ሞልቶበት ለወጣቱ ሰራተኛ ይህንን ይዘ አንድ ጠብታ ውሃ ሳታፈስ በድርጅታችን ውስጥ ባሉ በሁሉም መንገዶች ዞረ ተመልሰ እዚህ ትመጣለህ፣ ይህንን ካደረግ ስራን መልቀቅ ትችላለህ ይሉታል። ወጣቱም የኃላፊው ሐሳብ ግራ ቢገባውም ነገር ግን የደቂቃዎች ተግባር ስለሆነ ከኃላፊው ፊት ውሃ የሞላበትን ብርጭቆ በመያዝ በድርጅቱ ውስጥ በሚገኙ መንገዶች ዞሮ ሲጨርስ ወደ ኃላፊው ተመልሶ ይመጣል። ኃላፊውም ከሰራተኛው እጅ ውሃ የሞላበትን ብርጭቆ ተቀብሎ ወጣቱን ሰራተኛ አንተ ይህንን ውሃ የሞላበትን ብርጭቆ ይዘህ ስትሄድ ሰዎች ስለ አንተ ሲያወሩ ሰምተሃል? ስለ ሌሎች ሰራተኞች ሲያወሩ፣ ሲያሴሩ፣ ሲረብሹ ሰምተሃል? ወጣቱም ሰራተኛ አልሰማውም ይላቸዋል። እሺ ተንኮል ሲሰሩ፣ ስለ ሰው ተሰብስቦ ሲያወሩ አይተሃል? በፍጹም አላየውም ብሎ ይመልስላቸዋል። ኃላፊውም ለምን ሲሉ ይጠይቁታል። ሰራተኛውም ውሃው ብርጭቆን ሞልቶ ስለነበረ እንዳይፈስብኝ ብርጭቆን ብቻ እያየሁኝ ነበር፣ ውሃው እንዳይፈስብኝ ትኩረቴ ብርጭቆ ላይ ነበር ብሎ ይመልስላቸዋል። አየህ፣ በሕይወት መስራት ያለብህ ነገር ላይ፣ ባመንክበት ነገር ላይ፣ ነገህን በሚለውጥ ነገር ላይ ትኩረት ካደረግ በዙሪያ ያሉ አሉታዊ ነገሮች፣ ስለ አንተ ክፋት፣ ውድቀት፣ ስላለፈው ሕይወት የሚያወሩ ሰዎችን ለማየት ጣዕም የሌለውን ወሬያቸውን ለመስማት ጊዜ አይኖርህም። ምን ላይ ነው አንተ ትኩረትን ያደረግከው? ገንዘብ ላይ ትኩረትን ስላደረግ ገንዘብ አታገኝም። ስልጣን ላይ ትኩረትን ስላደረግ ስልጣን አታገኝም። ትዳር ላይ፣ ሀብት ንብረት ላይ ትኩረት ስላደረግ አታገኛቸውም። ራስ ላይ ትኩረት አድርግ። ራስን ስራ፣ ራስን ገንባ። የምትፈልገውን ነገር ማግኘት የምትችለው የምትፈልገውን ነገር የሚያስገኝ ተግባር ላይ ትኩረት ስታደርግ ብቻ ነው። ገንዘብ እያባከንክ ሀብታም መሆን መመኘት ትችላለህ፣ ነገር ግን ሀብታም መሆን አትችልም። ተኝተህ እየዋልክ ተኝተህ እያደርክ ጥሩ ውጤት ማምጣት መመኘት ትችላለህ፣ ነገር ግን ጥሩ ውጤት ማምጣት አትችልም። ምንድነው መሆን የምትፈልገው? ነገር ግን ምን እየሰራክ ነው? ብዙ ሰዎች ሀብታም መሆን ይፈልጋሉ። ብዙዎች ስልጣን፣ ክብር፣ የተመቻቸ ህይወት ይፈልጋሉ። ማን የማይፈልጋለ ድሎት የሞላበትን ህይወት? ነገር ግን መፈለግና ማቀድ የተለያዩ ናቸው። እቅድ የሌለው ፍላጎት ወሬ ነው። ምንድነው አትኩረሽ እያየሽ ያለሽው? ጊዜያዊ ችግር፣ በዙሪያሽ ያለው፣ በትናንትናሽ ከአንቺ በጎደለው ነገር ላይ ነው ወይስ በሚለውጥሽ ነገር? ምንድነው ትኩረታችን እየወሰደ ያለው? አየህ፣ ፈረስ ሁለት ምርጫ ነው ያለው፤ ወደ ቀኝ ወደ ግራ እያየ ትኩረቱን በሚያየው ቦታ ማድረግ፣ ወይንም በጊዜያዊ ነገር ሳይጠለፍ ትኩረቱን መንገዱ ላይ ብቻ ማድረግ። ለዛም ነው ባለቤቱ ፈረሱ በግራና በቀኝ ባለው ነገር እንዳይታለል ግራውንና ቀኙን የሚሸፍነው። አሁን ለፈረሱ አንድ ምርጫ ብቻ ነው ያለው፤
ወደፊት ማየት ወደፊት መሄድ የሚያየው ወደፊት ነው ትኩረቱ በሚያየው ነው ጊዜውን ጉልበቱን የሚጨርሰው ወደሚያየው ቦታ ለመድረስ ነው የት ነው እኛ ጉልበታችንን ጊዜያችንን እያጠፋን ያለነው ስንት ቦታ ነው ትኩረታችንን በትነን የተቀመጥነው አንዳንዶቻችን እኮ ገና አንደኛ አመት ሆነን ስለ ስራ ማጣት ቢዝነስ አንጀምር መክሰር ትዳርን ሳንይዝ ስለመፋታት እናስባለን ወንድሜ ሚራክል መኒ ሚራክል ሀብት ሚራክል ስራ የምትጠብቅ ከሆነ ሚራክል የሆነ አወዳደቅ ነው የምትወርቀው ተአምር የምትጠብቀው ሳይሆን የሚሆንብህ ነው ተኝተ የሚመጣ ተአምር ቢኖር ሞት ብቻ ነው ሞት ብቻ ነው ሳትሰራ ሳትለፋ የምታገኘው 3 ዲግሪና 2 ማስተርስ ስለያዝክ ሚዛን አደፋም ስላቀድክና ባቀድክበት መንገድ ስለተጓዝክ ብቻ ነው ህይወት ዋጋ የሚኖረው በዙሪያችን ባሉ ነገሮች ትኩረት የምናደርግ ከሆነ በሚያሴሩት በሚጮሁት በሚያወሩ ሰዎች ትኩረት የምናደርግ ከሆነ እኛም ወረኞች ሆነን እንቀራለን ነገር ግን ትኩረታችን እኛ ላይ ከሆነ ነገያችን ላይ ስኬት ላይ ከሆነ ስኬታማ እንሆናለን ከታች ሆኖ የሚጮሁት ማድረግ የሚችሉት እሱን ስለሆነ ነው ማድረግ የሚችሉት ስለአንተ ማውራት ብቻ ስለሆነ ነው ወደ ላይ መውጣት ስለማይችሉ አንተን ሊያወርዱ ይጮሃሉ ያንተ ትኩረት ነገ ላይ እንደሆነ አያውቁም ለችግሮች እጅ የማሰጥ ተስፋ በመቁረጥ ላይ ተስፋ የቆረጥክ ብርቱ መሆንን አያውቁም እጅ መስጠት ችግራችንን አያጥፈውም የጀመርነውን መንገድ ማቆም ራሳችንን መውቀስ ተሸንፈን ያቀድነውን መተው አብዝቶ መጨነቅና ስፍራ ለቀው መሄድ በዙሪያችን ያሉ መሰናክሎችን አያጥፈውም ከውጪ ለሚነፍስብን አውሎ ንፋስ ብቸኛ መፍትሄው ውስጣችንን የማይንድ አድርጎ መገንባት ነው የዛኔ የኛ ትኩረት በመንገዳችን የውድቀታችንና አፋቂዎች ትኩረት ደግሞ በእኛ ላይ ነው የሚሆነው።